ሸገር ካፌ ሸገር ካፌ ሸገር ካፌ ፕሮፌሰር ዝቃስ እንደዚሁ ለውይይት ጠርቻውት እዚህ ስለመጡ በጣም አመሰግናለሁ። እኔም በጣም ነው ማመሰግነው እዚህ ስለልኝ ይሄድል ስለተሰጠኝ። በርሶ አስተሳሰብ በህብረተሰብ ወይንም በተቃራኒ ቡድኖች መካከል የሚከሰቱ ደም አፋሳሽ ግጭቶች ሁሉ ውስጣዊ ምክንያት አላቸው ይላሉ? የግጭቱ ዋና መንስኤ ውጫዊ ምክንያታቸው ወይንም ከላይ የሚታየው ብቻ አይደለም ይላሉ? ይህን ሐሳብ ትንሽ እንደው ፈታርጎ ለማብራራት ከግጭት አፈታት ጥናት ጽንሰ ሐሳብ በመነሳት ቢያብራሩልን ደስ ይለኛል ፕሮፌሰር። እንግዲህ ይህን ሐሳብ የሚለው ግጭት እንደ ሌሎች ብዙ ነገሮች አታላይ ነው ማለት ከላይ ሳይውትና ውስጥ ገባ ብለው ሲመረምሩት የተለያየ መልክ የተለያየ ገጾች ሊያበረክት ይችላል። ለምሳሌ አንድ ሰው ወባ ሲይዘው ብዙ የውጭ ምልክቶች አሉ፣ እንደ ራስ ምታት፣ እንደ ቁርጥማት፣ እንደነዚህ የመሳሰሉ። አሁን ለነሱ ለራስ ምታቱ ለቁርጥማቱ መድኃኒት አለው፣ ኢሚዲየት የሆነ መድኃኒት። ያው ሁላችን የምናውቀው አስፕሪን እንደነዚህ የመሳሰሉ መድኃኒቶች አሉ። አሁን ወባ የያዘው ሰው የራስ ምታቱ ስላስቸገረው አስፕሪን በመውሰድ ብቻ ራስ ምታቱን ሊያስቆመው ይችላል። ግን በዛ ተታሎ አሁን ተሽሎኛል ብሎ ካቆመ ራስ ምታት ሳይኖረው ቁርጥማት ሳይኖረው ወባው ሊገለው ይችላል። ምክንያቱም የውስጥ መነሻውን አላየውም፣ አልመረመረውም፣ ወይም ደግሞ ትኩረት አልሰጠውም ማለት ነው። በተመሳሳይም ብዙ ግጭት በተለይ እንደዚህ አይነት በትልቅ ደረጃ የሚካሄድ ግጭት ከላይ ሲያዩት አንድ መልክ ይሰጣል፣ ግን ከውስጥ ሲያዩት ምክንያቱ ሌላ ነው። ከዛ በላይ ደግሞ ይበልጥ መገንዘብ ያለብን ከላይ በሚታየው ብቻ መልስ ብንሰጥ መልስ ከመሆን ፋንታ እንዲያውም ሁኔታው ሊባባስ ይችላል። ለምሳሌ ለዚህ አሁን የብሔር ግጭት የሚባለው አንድ ጥሩ ምሳሌ ሊሆን ይችላል። ብዙ የሰው በብዙ አገሮች ውስጥ ብሔር ለብሔር ሲጋጭና ሲጠፋፋ ከላይ የሚታየው እንግዲህ ምክንያት ያው በቋንቋ ልዩነት አላቸው፣ በሃይማኖት በቫሊው ቋንቋ ልዩነት አላቸው፣ አይጣጣሙም። ስለዚህ የማይጣጣም ህዝብ አንድ ላይ እንግዲህ ሲኖር በአንዳንድ ነገሮች ጠብ የመጣ እንደሆን ወይ በኢኮኖሚ ሁኔታ ወይ ፖለቲካ ሁኔታ ቶሎ ብሎ ያ ወደ አለመጣጣሙ እንትን ይልና ህዝብ ለህዝብ በዛ ምክንያት ይጨራረሳል። የብሔር ልዩነታቸው ራሱ ለግጭቱ መነሾ ነው የሚል ሰፊ አስተሳሰብ አለ። እና ስለዚህ በዚህ አስተሳሰብ እንግዲህ የብሔር ብዝህነት የብሔር መለያየት ግጭት የሚያመጣ ከሆነ ይሄ ከሆነ እንግዲህ የግጭቱ መንስኤ መፍትሄው አይ እንግዲህ የማይጣጣሙትን መለያየት ነው። ይህም የራሱ ቀጠና ቢኖረው ይህም የራሱ ክልል ቢኖረው ራሱን በፈለገ አይነት ቢያስተዳድር ይህም በራሱ ቢያስተዳድር ችግሩ ይቆማል፣ ግጭቱ ይቆማል ወደሚል አስተሳሰብ ይመራል። በአንዳንድ እንትን ላይ አሁን ለምሳሌ ይሄ ሰልፍ ዲተርሚኔሽን አፕ ቱ ሴሴሽን የሚለው እንትን ከላይ ያለውን ግጭት ላይ በማተኮር ብቻ እንጂ ከውስጥ ይህ ግጭት ከየት ነው የመጣው ብሎ ካለማሰብ የመጣ ድምዳሜ ነው። ብዙ ጊዜ እኔ እንደታዘብኩትና ብዙም ሀገር እንዳየሁት በብሔሮች መካከል የሚፈጸሙ ግጭቶች ዋናው ምክንያታቸው ብዝህነታቸው አይደለም። ዋናው በባህል በቋንቋ መለያየታቸው አይደለም። ከስር የመገለል የአድሎ የአክሰስ ፖለቲካ ኢኮኖሚ ከዚያም ደግሞ አልፎ የምሁራንና የመሪዎች መቀስቀስ። አሁን ብዙ ጊዜ በብዙ አገሮች እንደምናየው መሪዎች እርስ በርሳቸው በፖለቲካና በኢኮኖሚ ጥቅም ሲፋተጉ ብዙ ጊዜ የራሳቸውን ብሶት የሚያቀርቡት ይህ የኔ ብሶት ነው ብሎ አይደለም። አይ ይህ የብሔሬ ብሶት ነው፣ ይህንን ጥቅም ማግኘት የሚገባኝ እንግዲህ እኔ ነኝ ብሎ ነው የሚጀምረው። ብሔራችን ነበር ይህን ማግኘት የነበረው፣ እነዚህ ብሔሮች ናቸው እነዚህ የከለከሉን፣ ስለዚህ ይሄ የብሔር ጥያቄ ነው ብሎ ያቀርበዋል። እንግዲህ ንቃተ ህሊና ያለው ሰው ከሆነ አይ ይህ ምሁር ይህ መሪ የራሱን ፍላጎት ብኛ ሸፋፍኖ ለምንድን ነው ከዚህ ጋር የሚያጣላን ከማለት ፋንታ ቶሎ ብሎ አይ እውነት ነው ይሄ የእኛም ብሶት ነው፣ እንዲያውም ለዚህ ብሶት ደግሞ መሰናክል የሆኑን እሱ የሚነግረን ብሔሮች ናቸው፣ ስለዚህ የዚያ ብሔር አባል የሆኑትን ማነው አጥፊ
ማን ነው አልሚ? ማን ነው ለእንደዚህ አይነት ተአስዋጽኦ የሚያደርገው? ሳይሉ በጅምላ የዛን ብሔር አባሎች ሁሉ ወይ ይጥላሉ፣ ከዛም ካለፈ ደግሞ ያጠቃሉ። ስለዚህ ከስር ያለው ያ በኤሊት ደረጃ የሚደረገው ፉክክር ነው። ግን በብሔር ተሸፍኖ ብሔርና ብሔርን ሊያጋጭ ይችላል። እርግጥ በብሔሮች መካከል አንዱ ተጠቃሚ ሌላው የተገለለ የለም ማለት አይደለም። ስርዓቱ እንደዚህ አይነት ነገር እንደዚህ አይነት ሁኔታ በሚፈጥርበት ጊዜ በተገለለውና በተጠቃሚው ብሔሮች ወይም ቡድኖች መካከል ግጭት ይመጣል። ግን ያም ቢሆን አንድ ብሔር ተጠቀመ ሲባል ብዙ ጊዜ ስናይ በጠቅላላ ብሔሩ ሁሉ አይደለም የሚጠቀመው፣ እዛ ብሔር ውስጥ ያሉ ኤሊቶች ናቸው የሚጠቀሙት። ተጎዳ ምናምን ሲባል በተለይ ብሔር ይህን እንደዚህ ጎዳ ሲባል አንድ ብሔር በጠቅላላ ሌላ ብሔርን አይጨቁንም ወይ አይጎዳም? አቅሙም የለውም። ጥቂቶች ናቸው በዛ ብሔር ስም ሌላውን የሚገድሉት ሌላውን የሚጨቁኑት። ግን እነሱ ባደረጉት ብሔሩ ሁሉ ይወነጀላል። ስለዚህ በዚህ ምክንያት ኃላፊነቱ የት ላይ ነው የሚውለው ብሎ ከመጠየቅ ፋንታ ይቀላል። በቃ በጠቅላላ እነዚህ እነገሌ ናቸው ያደረጉት እና ይሄ ወደ ብዙ ብሔር ግጭት ይመራል። እንግዲህ ይህ የሚያመለክተን የንቃተ ህሊና ለብሔር ግጭት ትልቅ መፍትሄ እንደሚሆን። ንቃተ ህሊና ስንል እንግዲህ ማመዛዘን። አንድ ሰው በጅምላ እንደዚህ ጠላቶች እነዚህ ናቸው ሲለኝ እንዴት አድርጌ አንድ ጎረቤቴ በክፉም በደጉም አብሬ የኖርኩት የተጋባሁት አብሬ የበላሁበት አብሬ የጠጣሁት ሰውን ጥላ ሲለኝ አንድ ሰው ከሌላ ብሔር ስለመጣ ብቻ እንዴት ይህንን ሰው አምኜ ጎረቤቴን እጥላለሁ፣ ጎረቤቴን እገላለሁ፣ አፈናቅላለሁ ብሎ መጠየቅ መቻል አለብ። እና እንግዲህ ንቃተ ህሊናን ማሳደግ የምንለው በእውነት መለየት፣ አንድ ሰው በብሔሩ ብቻ በጅምላ መወንጀል ራሱ የጊልት በአሶሲዬሽን የምንለው ነው በእንግሊዝኛ፣ በጣም አደገኛ ብቻ ሳይሆን እንዲያውም በሃይማኖት ቋንቋ ኃጢአት ልንለው እንችላለን፣ በህግ ቋንቋ ክራይም ልንለው እንችላለን። ምክንያቱም ባላደረገው አንድ ሰው የዚህ ብሔር ብቻ አባል ነህ በመባል ወይ ይጠላል፣ ወይ ይፈረጃል፣ ወይ ይገለላል። እና ይሄ ነው እንግዲህ በውስጣዊና ከላይ በምናያቸው ምክንያቶች በሚለው ላይ እንደ ምሳሌ የሚያነሷቸው አገሮች አሉ። እርሱም አንዱ ኬንያ ነው። ይህንንም ደግሞ የእርሶን ሀሳብ ትንሽ እንደው አፍታተው በምሳሌ እንዲያስረዱን ብዬ ነው። አዎ፣ ጥሩ ምሳሌ የሆነ ሰው ሁሉ እንደሚያውቀው ኬንያ ውስጥ በተለይ እንደ አውሮፓን አቆጣጠር በ2008 እና 2009 በነበረው ምርጫ ያው አንድ ወገን አሸንፎ ሌላው ወገን አሸነፍኩ አለ። ተሸነፍኩ የተባለው ወገን ውጤቱን አልተቀበለውም፣ ቻሌንጅ አደረገው። ከዚያ ስልጣን የወሰደው ወገን ተቃውሞን አልቀበልም ሲል ትልቅ ግጭት ተፈጠረ። በፖለቲካ የተጀመረው ግጭት ወደ ጎሳ ገባ። በኬንያ ውስጥ ሁለት ትላልቅ ጎሳ የሚባሉ የኪኩዩ እና የሉዎ የሚባሉ ቡድኖች አሉ። ስልጣን ላይ ለብዙ ጊዜ የቆየው የኪኩዩ ብሔር ነው። ሉዎች አሁን እኛም ተራ ይገባናል፣ የዲሞክራሲን ፕሮሰስ ተጠቅመን ስልጣን ለመውሰድ እንችላለን በሚል ብዙ ንቅናቄ ያደረጉ፣ እውነትም ለመናገር የዚያን ጊዜ የታየው የምርጫ የፉክክሩ እንትን አስደናቂ ነበረ። ብዙ ሰው ሞቢላይዝ አደረጉ። ደግሞም ኪኩዮች ስልጣን ላይ ብዙ ጊዜ ስለቆዩ ብዙ ሰው አስቀይመዋል፣ ተገለልን የሚሉ ብዙ ናቸው። እና ሎዎች እነዛን ሁሉ አስተባብረው በቃ ስልጣን ለመውሰድ ሲዘጋጁ ስልጣን ላይ የነበሩት ያው ኤሌክሽኑን ሪግ አርገውት፣ እንግዲህ ሪግ አርገውት ምንድን ነው ብለው በሚፈልጉት መንገድ እንዲሆን ብለው እኛ አሸነፍናሉ እና ይኸው ህዝቡ መርጧል፣ ዲሞክራሲ ተፈጽሟል፣ አሸናፊነታችን ምንም ጥርጥር የለበትም አሉ። እንግዲህ እነዛ በዚያ ብስጭት ደግሞ በጣም ጉጉት ነበራቸው፣ አሁን እናሸንፋለን የሚሉ። ያ ሳይሆን ሲቀር ወደ አመፅ፣ ወደ ግጭት ተገባ። ግን በጣም የሚያስደንቀው በፖለቲካ የተጀመረ እንትን ቶሎ ብሎ የብሔር ግጭት ሆነ። በሉዎና በኪኩዩ መካከል መገዳደል ተጀመረ። ከዛ በኋላ ደግሞ የሉዎ አጋሮችና የኪኩዩ አጋሮችም ውስጥ ገቡበት። በዛ ምክንያት በጣም አሰቃቂ የሆነ መገዳደል ተደረገ። ያው ቤተ ክርስቲያን ሰዎች ሲጸልዩ ከቦ ቤተ ክርስቲያኑን አቃጥሎ ውስጥ
ያሉት ህፃናት ሳይቀር እዚያ ውስጥ ሲቃጠሉ እንዳያመልጡ ደግሞ ውጭ ሆነው እየተኩሱ ከዛ እንኳን ትንሽ ድል አግኝቶ ከወጣ ከሳቱ ካልሆነ በጥይት ይሞታል። እና በእንደዚህ አይነት ሁኔታ በጣም አሰቃቂ የሆነ ነገር ተፈጸመ። እንግዲህ በኋላ ምን ብሎ ነው የተተረጎመው? አይ በኬንያ ውስጥ በሁለቱ ብሔር የተነሳ እንትን እንደነ ሩዋንዳ ሁቱና ቱትሲ ሆኖ እንደተላለቀው ጂኖሳይድ ነው እና እነዚህ ሁለቱ ህዝቦች በፍጹም ኮምፓቲብል አይደሉም ወደሚል ትርጓሜ ወደዛ ተወሰደ። ወል እንግዲህ መገንዘብ ያለብን ሪሊ ሎና ኪኩዮች ለብዙ ጊዜ ኖረዋል። የነሱ በባህል በቋንቋ እንደዚህ መለያየት ራሱ ቢሆን ኖሮ ገና ኬንያ ኢንዲፔንደንት ስትሆን እርግጥ ነው የዛን ጊዜ ግጭት ነበረ፣ በተላለቁ ነበረ፣ ግን ብዙ ጊዜ አብረው ይኖራሉ። ያቺ ምርጫ በምትነሳበት ጊዜ የሉዎ መሪ አሁን ራይላ ኦዲንጋ ይኸው ኪኩዮች እስካሁን ድረስ ጨቁናቸው ነበረ፣ አሁንም እንደገና ቀድሞ የጭቆናቸውን ፕራክቲስ ሊቀጥሉ ነው፣ አሁን ተነስ መብትህን አስከብር፣ ያለህ እድል ይሄ ነው ብሎ ህዝቡን እንግዲህ ይቀሳቅሳል። የኪኩዩ መሪዎች ደግሞ የሚገባንን ቦታ እንግዲህ እኛ ነጻነት ያወጣናችሁ እኛንን፣ ምክንያቱም ከእንግሊዞች ስንል እነ ጆሞ ኬንያታ የተዋጉት የእኛ ሰዎች ናቸው፣ እኛ በዚህ ፖለቲካ ስርዓት ውስጥ የሚገባን ቦታ ይዘናል፣ አሁን እነዚህ ተቀናቃኞች የያዝነውን ቦታ ሊያስለቅቁን ስለሆነ ተነስ መብትህን አስከብር በሚል ደግሞ በዚህ ተቀሳቀሰ እና መጨረሻ ላይ ሲፈነዳ የኪኩዩ ድሃና የሉዎ ድሃ ተገዳደለ። ፖለቲካ ምርጫው ላይ ብዙ ጊዜ የሚመረጡት የኪኩዩ ኤሊት እና የሉዎ ኤሊት ነው፣ ልሂቃን ናቸው። ግን የሚያጋድሉት እታች ያለውን ሰው ተጋደል ሲሉት ይጋደላል። አሁን ያ የድሃ ሉዎ እጣ ድሮ እንደነበረው ነው፣ የዚሁም ድሮ እንዳለው ነው። ግን አሁን በሰላም ኑሩ ስላሏቸው ደግሞ አሁን ደግሞ በሰላም ይኖራሉ እና ልሂቃን የእሞሮች የመሪዎች የፖለቲካ መሪዎች ቦታ ማለት ሮል እንደነዚህ አይነት አስተዋጽኦ እነዚህ አይነቱን ግጭቶች ለመፍጠር ትልቅ ነው እና ግን ይሄ ሁሉ በብሔር ግጭት ስም ነው የሚጠቃለለው እና ለመፍታት ከተፈለገ ይሄንን እንትን ዝም ብሎ በብሔር ግጭት ደረጃ ብቻ ካየ ነው የሚወስደን እንትን ያው ቅድም እንዳልነው ወደ ሰልፍ ዲተርሚኔሽን ወደ በመጽሐፉ ላይ ተጽፎ በተቀመጠው ወደዛ ነው የሚወስደን። ግን ሪሊ በሉዎ ድሃና እንዲያውም አሁን የኬንያን ፕሮብለም ያዩ እንደሆነ የብሔር ችግር አይደለም ሪሊ በእኔ አናሊሲስ የክላስ የመደብ ችግር እላይ ኪኩዩና ሉዎች የሚበዘብዙት እናንትን የሚያደርጉት እነሱ ናቸው፣ ምክንያቱም የክላስ ኢንትረስት አላቸው። ግን ከታች ያለው ተጨቋኙ ሁለቱም ያሉበት ነው እና ተባብሮ እንደዚህ የሚያደርጉንን ሰዎች እንጠይቅ ከማለት ፋንታ ቶሎ ብሎ የእነሱን አጀንዳ ከመመርመር ፋንታ እርስ በርሱ ይተላለቃል። እንግዲህ እዚህ ላይ ነው የንቃተ ህሊና እና የንቃተ ህሊና እንግዲህ አንዱ መንገዱ አይ የሚያጣላህ እኮ ከሌላ ጋር የብሔርህ ልዩነት አይደለም፣ እንዲያውም ከዚህ የላቀ ማንነት ሊያስተባብርህ የሚችል ማንነት አለ። ከሉዎና ኪኩዩ ሆነህ ከመተያየት እንደ ኬንያዊ ሆነ ስታየው ይህ እንደ ጠላት የምታየው ኪኩይ ወንድምህ ነው እህትህ ናት፣ ይህም ደግሞ እንደ ጠላት የምታየው ሉዎ ወንድምህ ነው እህትህ ናት። ስለዚህ አንድ ቦታ ላይ የምንቆምበት ፕላትፎርም ሊኖረን ይችላል። በእኔ እንትን መልሱ ይሄ ነው። ምክንያቱም አሁን የኬንያ እንትኑ ትልቁ ችግር ፖለቲካው በብሔር ላይ የተመሰረተ እንትን ነው። አሁን ለእኛም ትልቅ ትምህርት ነው። ወደ እኛም እንድንመጣ ፈልጋለሁ። ወደ ሀገራችን እንመለስና በአሁኑም ሰዓት በሀገራችን ባለው የለውጥ እና የሽግግር ወቅት በክልል መንግስታት መካከል ማንነቴ ይታወቅልኝ በሚሉ አዳዲስ ጥያቄዎችም አሉ፣ ነባር ጥያቄዎችም አሉ። በእነዚህ ምክንያት ሰበብ ይሄ እኔ ክልል ነው በሚለው አስተሳሰብ ምክንያት በሚደርሰው ግጭት የንጹሐን ዜጎች ህይወት መጥፋትና ከቀይ መፈናቀል ጎልቶ ይታያል። ይህንን ሁኔታ አንዳንዶች አገራችን የብዙ ብሔሮች አገር ለመሆኗ የተሰጠው የፖለቲካ መፍትሄ ያመጣብን ጣጣ ነው ይላሉ። እርስዎ ቀደም ብለው በሰጡን ገለጻ ይሄ ውጫዊ ምክንያት ነው ማለት እንችላለን። ውስጣዊ ምክንያቱስ ምንድን ነው? የዚህስ የመፍትሄው መንገድ ምን ቢሆን ይመረጣል? ምናልባት የዚህ ከማንነት ጥያቄ ጋር እርስዎም የዩጎዝላቪያንም እንደዚሁ የቀድሞዋ ዩጎዝላቪያን ያጠኑት ስለሆነ የዛን ምሳሌ እያደረጉ እኛም ሀገር ያለውን ነገር ቢያብራሩልን ደስ ይለኛል። መልካም። አዎ፣ ይሄ ማንነቴ ይታወቅ የሚል ጥያቄ ብዙውን ሰው እያሳከረው ይመስለኛል። ምክንያቱም ራሱ ጥያቄው ማንነቴ ይታወቅ የሚለው ጥያቄ ራሱ
በሚገባ አልመረመር ነው። ምን ማለት ነው ማንነት ይታወቅ ማለት? እኔ ማንነኝ ብዬ ስጠይቅ እንግዲህ ማንነቴን ወቁልኝ ማለት ከሆነ እኔ ማንነኝ ብዬ ራሴን ስጠይቅ ብዙ ማንነት አለኝ። በመጀመሪያ ደረጃ ማንነህ ሲባል ሰው መሆኔ ነው የሚታየኝ። ሰብአዊነቴ ነው ማንነቴ። ከሌላው የፍጡር አካል ወይም ከሌሎች እንስሶች የሚለየኝ ሰውነቴ ነው እና ሰውነቴ ማንነቴን ይገልጻል። እንዲያውም ከሁሉ የበለጠ ማንነቴን የሚገልጽ ሰውነቴ ነው፣ ሰብአዊነቴ ነው። ደሞስ ማንነቴ ይታወቅ ስንል ምን ማለታችን ነው? ምን ለማለት ፈልገን ነው? ምናልባት ቋንቋዬ፣ ባህሌ ለመጣበት ማንነቴ ስል ለማንነቴ የምሰጠው መግለጫ ምን አይነት መብት ከዚያም ጋር ደግሞ ግዴታም ይፈጥርልኛል ነው። እኔ ሰው በመሆኔ ብቻ ብዙ መብት አለኝ። ይሄ የሰዎች መብት ሂውማን ራይትስ የምንለው አሁን ከሂውማን ራይትስም አልፈን ዩኒቨርሳል ሂውማን ራይትስ ነው የምንለው፣ ዓለም አቀፍ የሆነ የሰውነት መብት። ማንም ሰው ሊገለኝ አይችልም። ማንም ሰው እንደፈለገ ሊያስረኝ አይችልም። በህግ ፕሮሰስ ነው ያለኝን ንብረት ሊቀመኝ አይችልም። ሊያሳድደኝ አይችልም። ሊያባረረኝ አይችልም። እነዚህ ሁሉ መብቶች ዩኒቨርሳል ሂውማን ራይትስ። እነዚህ መብቶች እንዲከበሩ ጎረቤቴን ብቻ አይደለም ማስገደድ የምችለው፣ የራሴን መንግስት ብቻ አይደለም ማስገደድ የምችለው፣ የዓለምን መንግስታት ሁሉ ማስገደድ እችላለሁ። ምክንያቱም በዚህ ምንም ክርክርና ጥያቄ የለውም። ማንነቴ እውነተኛ ትርጉም ያለው ማንነቴ ሰውነቴ፣ ከሰውነቴ የመነጨ ነው። ሌላም ማንነት አለኝ፣ ዜግነቴ አለ፣ ኢትዮጵያዊነቴ። ኢትዮጵያዊነቴ የሚሰጠኝ ደግሞ ብዙ መብቶች አሉ። እንግዲህ ህገ መንግስት ማለት እንግዲህ ይሄ ነው። የዜግነት መብቴን መዘርዘር ብቻ ሳይሆን የሚያስከብርልኝ በፖለቲካ ውስጥ ምርጫ ለመካፈል ምርጫ ለማድረግ በአገር ሀብት ውስጥ አገር ያፈራውን እንደ ዜጋ ድርሻዬን ለማግኘት አስተዋጽኦ ለማድረግ ይህም ማንነቴ ነው። ሌላው ደግሞ ማንነቴ ብሔሬ ሊሆን ይችላል፣ ቋንቋዬ፣ ባህሌ፣ እነዚህ ነገሮች። ግን ሌሎችም ማንነቶች አሉኝ። ከእነዚህ ሁሉ ማንነት አንዷን ብቻ መርጬ የብሔር ማንነቴ ነው እኔን ዲፋይን የማደርገው ስል ነው እንግዲህ ችግር የሚመጣው። እውነት ለመናገር ለአንዳንዱ ሰው ብሔር ማን ነው ብለው እንኳን ሲጠይቁት ቀላል መልስ ሊኖረው ይችላል። ቶሎ ብሎ ይሄን ነው ይሄን ነው ሊል ይችላል። አሁን እኔ ራሴን ብጠይቅ ብሔር ምንድን ነው ቢሉኝ ልነግሮት አልችልም። ምክንያቱም በአባቴ አንድ ብሔር፣ በእናቴ ሌላ ብሔር፣ በአባቴ አባት በሌላ ብሔር፣ በዛ ሌላ ብሔር እና ከዚህ ሁሉ ብሔሮች እንግዲህ መርጬ እኔ ይሄ ነው ብሔሬ ይሄኛው አይደለሁም ማለት እንዴት ይችላሉ? ስለዚህ ለሚቀለው ሰው ብሔሬ ይሄ ነው ለሚል ሰው መልካም ይሁን። ይሄ ደግሞ ቀላል ላልሆነበት ሰው ሌላ ማንነት ሊኖረው ይችላል፣ አለውም። እንዲያውም ብዙ መብት ሊሰጠው የሚችል ማንነት አለው። እና እንግዲህ ማንነት ስንል ማንነት ይታወቅ ይታወቅልኝ ስንል ሪሊ ለማለት የምንፈልገው ምንድን ነው? አይ ቲንክ የተደበቀው የመብት ጥያቄ ምናልባት የመብት ጥያቄ ነው። የመብት ጥያቄ በእኔ አስተሳሰብ እንደ ዜግነት መብቴ ሙሉ በሙሉ ከተጠበቀ ተጠበቀ ስንል ደግሞ ዝም ብሎ በህገ መንግስት ላይ ስለተጻፈ አይደለም፣ በህግ ላይ ስለረቀቀ አይደለም። ብዙ ጊዜ በህግ ላይ ረቆ አየር ላይ የተንጠለጠሉ ብዙ ነገሮች አሉ። በተግባር እውነታ እውነት ለማድረግ ዘዴው ካለ፣ ስርዓቱ ካለ፣ መዋቅሩ ካለ፣ ካለ ብዙ መጉላላት፣ ካለ ብዙ ወጪ፣ ካለ ብዙ ውጣ ውረድ መብቴን ለማስከበር የምችል ከሆነ፣ አዳማጭ ካለኝ፣ ፍትህ የማገኝ ከሆነ፣ ተበደልኩኝ ካልኩኝ ፖሊስ ሲሄድ ወዲያውኑ ሪድሬስ ማድረግ ማግኘት የሚችል ከሆነ፣ ፍርድ ቤት መብቴን ለማስከበር ሲሄድ የሚያዳምጠኝና ብሶቴን የሚሰማ ካገኘው በአስተማማኝ አይነት መንገድ። አሁን እኮ ትልቁ ችግር ፍትህ ስንል የፍትህ መዋቅሮች እና የፍትህ ሂደቶች በጽሁፍ አሉ፣ ቀረጥ ተቀምጠዋል። ግን አንድ ችግር አንድ ብሶት ያለኝ እንደሆነ እዛ እነዚህ ድርጅቶች ውስጥ ከመሄዴ በፊት ብዙ አስባለሁ። ምክንያቱም በጣም አስቸጋሪ በመሆናቸው ብዙ ውጣ ውረድ ስላለ ብዙ ገንዘብ ብዙ ጊዜ ማጥፋት ስላለ ብጎዳም አይ ዝም ብዬ ለዋጠው ላለሁ እንጂ እዛ ሄጄ የሚያስፈልገውን መድን ማግኘት እችላለሁ ብዬ አላስብም። ስለዚህ አሁን እዚህ እንደዚህ አይነት ሁኔታ ውስጥ መብት አለኝ መብት አለኝ ብል ዝም ብሎ ቃላት እንጂ ትርጉም የለውም። የዜግነት መብት እንግዲህ መከበር ስንል እንደነዚህ አይነት መዋቅር መኖራቸው እንደነዚህ አይነት እራ የራሴን መብት እንዳስከብር ችሎታ የሚፈጥር መሆን አለበት። ይሄ ከሆነ ብዙ ጊዜ ሰው ወደ ቡድን መሸሽ አያስፈልገውም፣ ቀጥታ የራሱን መብት ሊያስከብር ይችላል። ብዙ ጊዜ ሰው ወደ ቡድን የሚሄደው የራሱን መብት ለማስከበር ስላልቻለ ነው። አሁን
በኢኮኖሚክስም ስንመለከተው አሁን በሰራተኛና ስሪ እንትን ውስጥ በሰራተኛና ስሪ ሰራተኞች የሰራተኛ ማህበር የሚፈጥሩበት ምክንያት እያንዳንዱ ሰራተኛ ያለውን መብት አሰሪው ስለማያከብርለት ነው እንጂ ያለውን መብት ሁሉ ከተከበረለት በቀጥታ ሊያስከብር ከቻለ ምን ጊዜና ወጪ አስወጣው የሰራተኛ ማህበር ለመፍጠር? እና ወደ እነዚህ ነገሮች የሚገፉን የዜግነት መብት አለመከበር ናቸው። እና እነዚህ ከተከበሩ ብዙ በብሔር ያለ ቅራኔ፣ በብሔር ያለ ሽኩቻና ማያስፈልግ ፉክክር በጣም ሊቀንስ ይችላል። ወደ ዩጎስላቪያ ብለው ነበረ። በእውነት ዩጎስላቪያ በጣም ጥሩ ለሁላችን ጥሩ ምሳሌ ነው። ምክንያቱም አሁን ስጀምር ማንነቴ ይታወቅልኝ፣ ማንነቴ ምንድን ነው በሚለው ጥያቄ ነው የጀመርነው። አሁን ዩጎስላቪያ ግጭቱ ሲጀመር የብሔር ግጭት ነው ተብሎ ነው የታየው። ዩጎስላቪያ ከመቆራረሷ በፊት የዛ የነበረው ጥያቄ እንግዲህ ማን ነው የሰርብ ብሔር፣ ማን ነው የክሮኤሽያ ብሔር፣ ማን ነው የአልቤኒያ ብሔር፣ በዚህ እንግዲህ መለያየት ነበር እና ተለያዩ። እያንዳንዱ እንግዲህ የራሱን መንግስት የራሱን እንትን ፈጠረ። እንግዲህ ችግሩ እዛ ላይ አለቀ የሚል አይነት እምነት ነበር። ትልቅ ስህተት። አሁን እያንዳንዱ ነጻ ከሆነ በኋላ አሁን ክሮኤሽያ ውስጥ ያለው ጥያቄ ማን ነው ንጹህ ክሮኤሽያን? ከሰርብ ጋር የተጋባ ክሮኤሽያን አሁን ሲለያዩ ወደ ክሮኤሽያ የሄደ አንተ እዚህ ቦታ የለህም፣ ምክንያቱም ንጹህ ክሮኤሽያን አይደለም፣ ወደ መጣህበት ሂድ ተብሎ ግፊት የተደረገበት ነው። ያ ወደ ሰርቢያ እንዳይሄድ እዛም ቦታ የለው፣ ክሮኤሽያ ንጹህ አይደለህም ተብሏል። እንግዲህ የት ነው ይህ ህዝብ የሚገባው? ከዛ በላይ ደግሞ በጣም የሚያሳስበው ንጹህ ዘር የሚባል አለ ወይ? ማን ነው ንጹህ ዘር? ንጹህ ዘርን እንዴት አድርገን ነው የምንለካው? እንዴት አድርገን ነው የምናረጋግጠው? ስንት ትውልድ ወደኋላ ሄደን ነው የዚህን ሰው ንጹህነት ወይም ንጹህ አለመሆን የምናረጋግጠው? ማን ነው ዳኛው? ማን ነው ምስክሩ? በእንደዚህ አይነት ሁኔታ ንጹህ ነህ ንጹህ አይደለህም ማለት ይህንን ለመወሰን ሌላ ሰው ማን መብት ሰጠው? ንጹህ ዘሩ አይደላችሁም በማለት አይደለም ወይ እነ ሂትለር ስንት ሰው የጨረሱት? እነ ሀቪያሪማና ስንት ሰው የጨረሱት ሩዋንዳ ውስጥ? እና ወደዛ አይነት ጥያቄ ውስጥ ነው የሚወስደን። ስለዚህ የብሔር ማንነት የሚለውን በትክክል ቦታው ካላስቀመጥ ነው ከሌሎች ማንነት ጋር አብረን ካላየ ነው ወደዚህ ወደ ንጹህ ዘርነት። ደግሞ ከሁሉ የሚያስደንቀው እኮ አሁን ምንኮራበት ኢትዮጵያ ውስጥ ትልቅ ሚውዚየም ምናምን አስቀምጠን በየቦታው በየሀገሩ የምናንከራትታት ሉሲ የሰው ልጅ እንትናት ነው የምንለው እናት። በሌላ አነጋገር እንግዲህ ምንድን ነው የምንለው? ይሄ እንግዲህ በሳይንስ በአንትሮፖሎጂ በምናምን በሃይማኖት ያየን እንደሆን እንግዲህ ሁላችንም የአዳምና የሔዋን ልጆች ነን ነው የምንለው። ማለት እንግዲህ ወንድማማቾች እህትማማቾች ነን ማለት ነው። በዚህ አስተሳሰብ ማንም ሰው ማንም ብሔር አሁን ያለበት ቦታ ከአዳምና ከሔዋን ጊዜ ጀምሮ እዛ አልተቀመጠም። ሁሉም ብሔር ሁሉም ሰው ከሌላ ቦታ ነው ፈልሶ እዛ የመጣው። ስለዚህ ይሄ የኔ ብቻ ቦታ ነው፣ ይሄ ብሔር ከሌላ ጋር አልተጋባም አልተቀላቀለም። ይሄ በጣም ከእውነት የራቀ አሳሰብ። ስለዚህ ወደዛ አይነት ወጥመድ ውስጥ እንዳንገባ መጠንቀቅ አለብን። የብሔር ማንነት ሊካድ አይቻልም፣ ሊካድም አይገባውም። የብሔር ማንነት ጌጥ ሊሆን ይችላል። አሁን ለምሳሌ የብሔር ቀኖች ይከበር ሲባል እርግጥ እዚህም ላይ ጥንቃቄ ያስፈልጋል። የብሔር ቀኖች እናክብር ስንል ወይ በአሉታዊ መንገድ ወይም ደግሞ በአዎንታዊ መንገድ ልናከብረው እንችላለን። በአዎንታዊ መንገድ ካከበር ነው ብሔር የብሔር ብዙህነት ጌጥ ነው። የአንድ ብሔር ብቻ ሀብት ሳይሆን የሁላችን ሀብት ነው። ልንኮራበት እንችላለን። እንደ ኢትዮጵያዊነቴ ኢትዮጵያ ይህን ያህል ብሔር አላት፣ ይህን ያህል ዲፍረንት ኤክስፕሬሽኖች አሉን ብዬ በኩራት አይነት መልክ እንትን ልለው እችላለሁ። ግን የብሔር ማንነት ሌላውን መጠየፊያ አንዱን ከፍ አድርጎ አንዱን ዝቅ የሚያደርግ የእኔ ብሔር የተራቀቀ ነው ይሄ ወደ ታች የወደቀ ነው ምናምንና ይህንን ለማሳየት ደረቴን ነፍቼ በእብሪት ምናምን ስጨፍር እንትን ስል ያ እንግዲህ የብሔር ብዝህነትን ወደ መጠላላት፣ ወደ መፈራራት፣ ወደ መቀያየም ይወስዳል። ስለዚህ የሌሎች አገሮች የሌሎች ህብረተሰብ ስህተቶች ሊያስተምሩን ይገባል። እና አሁንም ተስፋ አለኝ ለመቀልበስ እንደምንችል እንደዚህ አይነቱን አደገኛና አሉታዊ የሆነ የብሔር ዝንባሌ። አለዚያ የብሔር ብዝህነት በራሱ ቅድም እንዳልኩት የግጭትን መሰረት አይደለም፣ እንዲያውም ከዛም አልፎ ጌጥ የሚሆን ነገር ነው። ግን
በሚገባ መያዝ አለበት። ቀደምም ካነሱት ጋራ ይሄ የሊቃን የፖለቲከኞች ሚናንም እዚህ ውስጥ አብሮ ማየት የሚያስፈልግ ይመስለኛል ፕሮፌሰር። አዩ አሁንም ከላይ የሚታየው ችግርና ከስር ያለው ችግር ምንድነው የሚለውን ቀድም የጀመርንበትን ውይይት ጋር ይሁን ይመለሳናል። የራሴ ክልል ይፈጠርልኝ ሲል አንድ ህዝብ አንድ ብሔር አንድ ምንድነው የፈለገው? በእውነት የራስ ክልል ብቻ እንትን አድርጎ አጥር ማጠር ምን ትርጉም አለው? የራሴ ክልል ይፈጠርልኝ ሲል በዚህ ጥያቄ የተደበቁ ሌሎች ብሶቶች አሉ ማለት ነው። ለኔ እንደዚህ በግጭት አፈታት ስመለከተው እነዚያ ብሶቶች አድሬስድ ሆነዋል ወይ? ምንድነው ከስር እንግዲህ ያሉ ሊኖሩ የሚችሉ ብሶቶች? ፍትህን አላገኘሁም። ለኢኮኖሚ ወይም ለፖለቲካ opportunities access የለኝም። ያሉትን የሥራ ቦታዎች ሁሉ ዶሚኔት የሚያደርጉ አንድ ግሩፖች ናቸው። እኔ access የለኝም። ስለዚህ ፍትህ የለም ማለት ነው። ይሄንን ለማስተካከል ያለኝ ምርጫ በቃ ይሄም በፈለገበት አይነት አቅጣጫ ይሄድ፣ እኔም በፈለገበት አቅጣጫ ሄዳለሁኝ፣ የዛን ጊዜ ይሄ ብሶቴ ይመለስልኛል የሚል አይነት የተደበቁ ብሶቶች እንዳሉ አያጠራጥርም። ይሄንን እነዚህን ብሶቶች ለመመለስ መልሱ ይሄ ብቻ አይደለም። አንድ ክልል ውስጥ ሆኖ ሁሉም እኩል እድል እንዲኖረው ኢኳል ኦፖርቹኒቲ የምንለው እንግዲህ በእንግሊዝኛ ይሄንን ነው። ኢኳል ኦፖርቹኒቲም ካልተቻለ በእንግሊዝኛ ሆነም አፈርማቲቭ አክሽን የምንለው ይሄንን ነው። በጣም ለተጎዱ ትንሽ ድጋፍ እየተደረገላቸው ከሌሎች ጋር እኩልነት እንዲያገኙ የሚደጎሙበት የሚደገፉበት ሁኔታ መፍጠር ነው። ይሄ መልስ ነው። ግን አሁን ይለዩ ይከለሉ የራሳቸው ክልል ይፈጠር ሲባል ከሱ ጋር ደግሞ ወደ አዘቅት የሚወስዱ ብዙ ጥያቄዎች እነሳሉ። አንደኛ እንዴት አድርገን ነው ወሰኑን የምንወስነው? በምንድን ነው የምንወስነው? ሰዎች ባሉት ነው? ሰዎቹ ባይስማሙስ? መንግስት ዝም ብሎ በራሱ ካሁን ወዲያ ይሄ ነው ክልል ብሎ ነው የሚወስነው? ይሄ ራሱ ትልቅ ችግር ነው። ሁለተኛ አብረው በሚኖሩበት ጊዜ ብዙ አብረው የሚካፈሉት የተፈጥሮ ሀብት ደኖች፣ ማዕድኖች፣ ውሃ እንደዚህ የመሳሰሉ ነገሮች አሉ። አሁን እነዚህን እንግዲህ እንዴት ነው የምንከፍላቸው? ለአንዱ ነው የሚሰጠው? ለሁለቱ ነው የሚሰጠው? ለሁለቱ ደግሞ ሲከፋፈል ለሁሉም በቂ ነው? ሶስተኛ የራሱን ክልል ከፈጠረ በኋላ እውነት ለመናገር ይህ እንግዲህ ይሄ አንዱ አሳሳች እንትን የራስን እድል በራስ መወሰን የሚለው አሳሳብ አንዱ ትልቁ ድክመቱ። እውነት ለመናገር ማንም ሰው ማንም ሶሳይቲ የራሱን እድል በራሱ ብቻ መወሰን ይችላል ወይ? አሁን ባለው በተሳሰረ ህብረተሰብ በተለይ ግሎባላይዜሽን አለ በምንልበት ጊዜ ውስጥ የኔ እድል ከሌሎች እድሎች ጋር የተሳሰረ ነው። የራሴን ኢንትረስት ለራሴ ብቻ በሚበጅ አድርጌ ልሰራ አልችልም። የነዛን ኢንትረስት ካልጠበቅኩ፣ የነዛን ኢንትረስት ሳቀነባብር ነው የራሴም ኢንትረስት አብሮ ወደፊት ሊሄድ የሚችለው። ስለዚህ አይ አሁን ክልሌን አጥር ያለሁኝ በሬን ቆልፍ ያለሁኝ ከአሁን ወዲያ ከእነሱ ጋር መጨቃጨቅ አያስፈልገኝም፣ የፈለግኩትን እኔ ያደርጋለሁ። ራስን ማታለል እንኳን ኢትዮጵያ ውስጥ ይቅርና ኢትዮጵያ ራሷ ጎረቤቶቿን ሳታስብ የራሷን እድል በራሷ ልታስተዳድር አችልም። አፍሪካ ራሷ 10 ኢኮኖሚ ፕላን ብናወጣ በግሎባላይዜሽን እንትን ውስጥ ካለን አሜሪካ የሚሆነው ጃፓን የሚሆነው ኦስትሬሊያ የሚሆነው ደቡብ አፍሪካ የሚሆነው ያ ሁሉ አፌክት ያደርገናል። ስለዚህ ህይወት የተሳሰረ ነው። እንደዚህ ክልል እንትን በማድረግ ችግራችንን አንፈታም። እንዲያውም እንግዲህ የሰላምና የትብብር ትልቁ ጥቅሙ ብልጽግና ይበልጥ ለማግኘት የሚቻለው በመተባበር እንጂ ራሱ በመቆነጻጸልና እኔ የራሴን ብቻ አደርጋለሁ በሚል አይደለም። ይሄ ነው እንግዲህ ሚስጥሩ። ስለዚህ የራሴን ክልል ከዛ በላይ ደግሞ ያለው ችግር እንግዲህ ቅድም እንዳልነው ንጹህ ብሔር ከሌለ ብሔሮች ለብዙ ዓመታት አብረው ሲኖሩ መጋባታቸው አይቀርም፣ መቀላቀላቸው አይቀርም። አሁን እነዚያ ከነዚያ የተወለዱትን የት ክልል ትገባላችሁ ብለን ነው የምንወስነው። እነሱ እንግዲህ ምን ሊወጣቸው ነው? እና እነዚህ አይነት ውስጥ ሁሉ እንደዚህ አይነት ጭቅጭቅ ውስጥ መግባት ያስፈልገናል ወይ? እዛ ሳንገባ ያለውን ብሶት ያለውን ቅሬታ አድሬስ ማድረግ አንችልም ወይ? በእኔ አስተያየት ይቻላል።
ፕሮፌሰር እንደሌላ አርስት አድርገን እንድናነሳ የፈለኩት ርዕስ የምርጫ ጉዳይ ነው። በሀገራችን አገራዊ ምርጫ ይካሄዳል። ምርጫ በተለይ በአፍሪካ ሀገሮች አጨቃጫቂና መጨረሻውም ግጭትና የንጹሃን ዜጎች ደም መፍሰስ ይከተለዋል። ወደ ስልጣን የመውጫው ዘዴ በዲሞክራሲያዊ ምርጫ መንገድ ብቻ ከሆነ ምርጫ የብጥብጥ መንስኤ እንዳይሆን ምን ማድረግ ይገባል? ምናልባት እንደውም ትንሽ ወደ ኋላ ሄደው ከጽንሰ ሀሳብ ትንተና ቢነሱ ዲሞክራሲ እና አገዛዝ ወይንም ጋቨርናንስ ወይንም አስተዳደር፣ ዲሞክራሲ እና መድብለ ፓርቲ በሚሉት ርዕሶች ላይ ትንተና ቢሰጡና ከዛ ወደ ምርጫው ብንሄድ ጥሩ። አዎ፣ እንግዲህ ኢትዮጵያ ውስጥ ብቻ አይደለም፣ በሙሉ ዓለም ውስጥ አፍሪካ ውስጥ ወደ ዲሞክራሲ መሸጋገር አለብን። ዲሞክራሲ ነው መልስ የሚሰጠን ለብዙ ችግራችን፣ በተለይ ለፖለቲካ ጥያቄ መርሱ ዲሞክራሲ ነው የሚል አይነት አሳሰብ አለ። እዚህ ጋር እንዲህ ስንል የምናሳክራቸው ብዙ ነገሮች አሉ። የመጀመሪያው የምናሳክረው ነገር አገዛዝንና ዲሞክራሲን አንድ አድርገን ነው የምንወስድ። ምን ማለቴ ነው? አገዛዝ ከዲሞክራሲ ሰፋ ያለ ጽንሰ ሀሳብ ነው። አገዛዝ ማለት በአንድ ህብረተሰብ ውስጥ የሚኖር ህዝብ እንዴት አድርጎ ያለውን ከእርስ በርስ ያለውን ግንኙነት እንዴት አድርጎ ነው የሚገዛው፣ ያለውን ሪሶርስ እንዴት አድርጎ ነው የሚከፋፈለው፣ ያለውን ስርዓት እንዴት ነው የሚያስተዳድረው፣ እነዚህን ጥያቄዎች ለመመለስ የሚጥር አስተሳሰብ ነው አገዛዝ። ዲሞክራሲ የአገዛዝ አንዲት መንገድ ናት እንጂ ዲሞክራሲና አገዛዝ አንድ አይደለም። ለአገዛዝ ብዙ አይነት መንገዶች አሉ። አንደኛ ልዩ አይነት የመንግስት መዋቅሮች አሉ። ከሶሻሊዝም ከኮሚኒዝም ጀምረን ወደ ዲክቴተርሽፕ፣ ከዛ ደግሞ ኦሊጋርኪ፣ ከኦሊጋርኪ ብዙ አይነት እንትኖች አሉ። ዲሞክራሲ፣ ሬፕሬዘንታቲቭ ዲሞክራሲ፣ ከዛ ደግሞ የባህላዊ አገዛዞች ወይ በንጉሳዊ አይነት መንገድ ወይም ደግሞ በአፍሪካ ውስጥ በተለይ በቺፍተንሲ የሚገዙ እነዚህ ሁሉ ገቨርነንስ ናቸው። ያንን ጥያቄ ቅድም ያልኩትን ጥያቄ ለመመለስ እንደ መፍትሄ ሆነው የሚቀርቡ ነገሮች ናቸው። ስለዚህ ጥያቄው በእኔ አስተሳሰብ መሆን ያለበት ኢትዮጵያ ውስጥ ዲሞክራሲ ይሁን ዲሞክራሲ አይሁን ከማለት አስቀድሞ ለኢትዮጵያ የሚበጅ የአገዛዝ ሲስተም መፍጠር ይኖርብናል። እንግዲህ ይህንን ስንል ብዙ ጊዜ እንግዲህ የከባድ ጥያቄ ስለሆነ የሚቀለው ከሌላ መገልበጥ ነው። ከሌሎች እንደዚህ አድርገዋል፣ ስለዚህ እኛም እንደዚህ እናድርገው ነው። እርግጥ ቀላል ነው፣ ይህም ያስሄዳል። ግን ከበድ የሚለው የእኛን ባህል፣ የእኛን ታሪክ፣ የእኛን የመጣንበትን ሁኔታ፣ ያለንበትን የኢኮኖሚ ሁኔታ፣ ያለንን የውስጥ የስነ ልቦና ሁኔታ የሚያንጸባርቅ የአገዛዝ ስርዓት መወሰን፣ ዲፋይን ማድረግ፣ ይሄ ራሱ ትልቅ ቻሌንጅ ነው። ግን ከሆነ እንግዲህ ብዙ ጊዜ አንድ ሰው ተፈወስኩ የሚለው ምንድን ነው? በሽታውና የተሰጠው መድኃኒት ሲገናኝ እና የዛን ጊዜ ያለን የፖለቲካ ችግር ሊፈውሰን በሚችል አይነት መንገድ ልናገኝለት እንችላለን። የራሳችንን ህመማችንን ስናውቀን በዛ አሁን ለምሳሌ በተለያየ ሁኔታ አሁን ኢትዮጵያ እኮ የራሷ የአገዛዝ ሲስተም አላት የተባለ ብዙ ይነገራል። እርግጥ ብዙ ምርምር ብዙ ጥናት አላደረኩኝም። ለምሳሌ የገዳ ሲስተም ትልቅ ዲሞክራቲክ የሆነ ሲስተም ነው። እንኳን ለኢትዮጵያ ሌሎችንም ዓለም ሊያስተምር ይችላል። የአፍሪካ ዲሞክራሲያዊ መንገድ ነው የሚል ብዙ አነጋገር አለ። እንዴ የራሳችን ሀብት ካለ እንደዚህ ለምንድን ነው እዚያ ላይ ቆመን ሞዲፋይ ማድረግ ካስፈለገ ሞዲፋይ እያደረግን ማጠናከር ያለብን ነገር ካለ እያጠናከር የራሳችን የሆነ ሲስተም የማንፈጥረው? አሁን ብዙዎቹ ሀገሮች የራሳችን ሲስተም ፊት እንዲያደረጉ አድርገው አሁን የምንገለብጣቸው ለምሳሌ የአሜሪካን ቢባል የአውሮፓም ሲስተም ቢባል ከሌላ እንዴት አድርገን ነው የምንገለብጠው? አይደለም እንትናቸው የራሳችንን ሲስተም እንዴት አድርገ ፊት የሚያደርግ ከዛ ጋር የሚጣጣም እንፍጠር። እኛም ቻሌንጁ እሱ መሆን አለበት ነው የምለው። ግን ቀላል ነው ማለት አይደለም። ሁለተኛው የምናሳክረው ዲሞክራሲና ኤሌክሽንስ፣ እነዚህን ደግሞ እናሳክራቸዋለን። በተለይ መልቲፓርቲ ኤሌክሽንስ እንግዲህ ብዙ ጊዜ ምንድን ነው የምናደርገው? ዲሞክራሲ ስንል ምንድን ነው አእምሯችን ላይ ሂድ፣ ተሰልፍ፣ ምረጥ፣ በየአራት ዓመቱ ምርጫ ይደረግ፣ የምርጫ ቦርድ ይዘጋጅ፣ ሳጥኑ ይዘጋጅ ምናምን እና ሁሉም እየተሰለፈ ሄደ ወይ
አሁን ኬንያ ይሄ ነው በየአራት አመቱ ያቺ የምርጫ ቀን እስክትመጣ ድረስ ያለ መዘጋጀት ያለ ፕሮፓጋንዳ ያለ እንቅስቃሴ ለብቻው ያቺ የምርጫ ቀን ታልቃለች ከዛ በኋላ ህይወት ድሮ እንደነበረችባት ተመለሰች እስከሚከተለው አራት አመት ድረስ እንደውም አንዳንድ አባባሎች አሉ ምን ያህል እውነት እንደሆነ አላውቅም ምርጫው ሊመጣ አቅራቢያ ለምርጫው እንደሚፎካከረው መሪ ሊደግፉት የሚፈልጉትን ህዝቦች መንደራቸው ሄዶ መብራት ያስገባላቸው አሉ። እና በቃ ሁላቸው መሪ እንዲህ የሚያመጣ መሪ ነው። እንደ አጋጣሚ ሆኖ ያልደለላቸውም ሰዎቹን እና ያንም አድርገው አልመረጡትም። ምርጫው ካለቀ በኋላ አሉ ያንን አንስቶ ወሰደ። እና በተመሳሳይ ማሁን አንዲት ቦታ አለች አሉ የትም እንደሆነ አላውቅም 12 ኪሎ ሜትር ይሆነች ግሩም ይሆነች አስፋልት ሆነ የተሰራች መንገድ አለች አሉ። እና እሷ ያለውን ፓርቲ ሙሉ በሙሉ ተደግፋለች ተብሎ ስለታሰበ ከዛ በፊት ከዛ በኋላ ያለው እንትን መንገድ አሁንም ገረጋንቲ ነው መንገድ። ስለዚህ ብዙ ሰው ዲሞክራሲ ማለት ያው በየአራት አመት የሚሄድ ምርጫ ነው ብሎ ነው እንትን የሚያደርገው። እንግዲህ የዲሞክራሲን የውስጥ ትርጉምና ሂደቱን እያሳከር ነው። ምርጫው ሂደቱ ሊሆን ይችላል፣ ግን የዲሞክራሲ ትርጉሙ ተሳትፎ ነው። ትርጉሙ የዲሞክራሲ ትርጉሙ ያገባኛል በምለው ጥያቄ ለመሳተፍ የኔን ድምፅ ለማቅረብ እንድደመጥ ሌላውንም ለማድመጥ የሚያስችለኝ ሁኔታ ነው። ዲሞክራሲ ማለት እውነተኛ ዲሞክራሲ ስርዓት እና ይህንን በኤሌክሽን በምርጫ እናሳክረውና የምርጫ ከተደረገ ዲሞክራሲ አለ። አሁን በፊት በጣም አንድ ፓርቲ አፍሪካ ውስጥ ስርዓቱ በነበረበት ጊዜ ሞኖፓርቲ የሚባለው እነዚህ ዲክቴተርስ የተባሉ እንትን ሁሉ ከቅኝ ግዛት በኋላ የመጡት አባታዊ የሆኑ የአንድ ፓርቲ መሪዎች አሁን ከዛ ነገሮች ተለዋወጡና መልቲ ፓርቲ መሆን ሲጀመር ልብሳቸውን ቀይረው የጀነራል እንትናቸውን አውርደው ሱፍ አሁን ለብሰው በቃ ሲቪሊያን ነው ምናምን ብለው በተለያየ አይነት መንገድ ሰውን እያታለሉ ምርጫ ተደረገ። ሪሶርስ ገንዘቡ ምናምን ስለነበራቸው ተመረጡ፣ እንደገና ስልጣኑን ያዙት። አሁን እንግዲህ ምርጫ ተደርጓል፣ ሰውም በተለያየ አይነት ሁኔታ ተሳትፏል። በገንዘብም ቢሆን እንግዲህ ይሄ ዲሞክራሲ ነው። የፓርቲዎቹ መሪዎች በተለያየ አይነት መንገድ በፊት ተጠቃሚ የነበሩ እንትኖች ናቸው። ስለዚህ ዲሞክራሲና ምርጫ ኔሰሰሪሊ አንድ አይደሉም። እንግዲህ ተሳትፎን ደግሞ ለመግለጽ በተለያየ አይነት መንገድ መግለጽ እንችላለን። አሁን ብዙ ሰው እንትን የሚለው ምርጫ ተደርጎ አንዱ ሲያሸንፍ ሌላው ሲሸነፍ ነው የሚል እንትን አለ። ለምን አንዱ ተሸንፎ ሌላው የሚሸነፍበት አይነት ስርዓት መፍጠር ለምን ግዴታ ሆነ? እውነተኛ ዲሞክራሲ ይሄ ነው ወይ? አንዱ አሸንፎ ሲጨፍር ሌላው ደግሞ ተሸንፎ አንድ ኮርነር ላይ ቁጭ ብሎ ቁስሉን ሲልስ እስከሚቀጥሉት አራት ዓመት ውስጥ እያዘነ በቂም ሲጠብቅ ለምን ዲሞክራሲ በእንደዚህ አይነት መንገድ መተርጎም አለበት? ለምን ሁላችንም ልናሸንፍበት የምንችል አይነት ዲሞክራሲ መፍጠር አንችልም? አሁን እኮ ዲሞክራሲን አስተላላቂ የሚያደርገው ይሄ ነው። ያሸነፈው ተጠቅሎ ይይዛል፣ ተመችቶታል። ያኛው የተሸነፈው እንግዲህ እድሉን መጠበቅ አለበት ማለት ነው። እድሉን እስኪጠብቅ በእውነት የሚያሸማው የምንጨቃጨቅበት ጥያቄ ቀላል ቢሆን እሺ ግድ የለም በዚህ ቢያሸንፉ ሰብአዊነቴን ያለኝን መብት እነዚህን ሁሉ አደጋ ውስጥ አያስገባም፣ ለአራት ዓመት ለአምስት ዓመት ቆያለሁ፣ ደግሞ እድሌ ሲመጣ አሸንፋለሁ ይላል። ግን ይህ ስልጣን ላይ የወጣው መንግስት በጣም በሚያስፈራ አይነት ሁኔታ የዛን ሰው መብት ለማጨናገፍ ያለውን ኢኮኖሚ ለመቆጣጠር ያለውን ስልጣን ለማፈን ችሎታ ካለው ይሄኛው እስከ አራት ዓመት ድረስ ለመቆየትም እድል ላይኖረው ይችላል። ስለዚህ ምክንያት ፈጥሮ ቢሸነፍም አይ አልተሸነፍኩም፣ አጭበርብራችሁ ነው እንደዚህ ያደረጋችሁ፣ ስለዚህ ይህ ትክክል አይደለም፣ ወደ ግጭት እንዲሁም ወደ ግድያ ያስገባል። እዚህ ውጤቱን አይ እሰየው ተሸንፍ ያለሁ በቃኝ፣ እንግዲህ በሉ እንግዲህ እናንተ እንትን በሉ። በተለይ ጥያቄዎቹ ለምርጫ የቀረቡት እንትኖች ከባድ ጥያቄዎች ከሆኑ በቀላሉ እንደዛ ማለት አይቻልም። ስለዚህ ውጤታማ እንዲሆን ምርጫ አንዳንድ ቅድመ ሁኔታዎች መኖር አለባቸው። ከነዚህ ለምሳሌ አራቱን ያህል ብንጠቅስ፣ አንደኛው ህብረተሰቡን የሚያሳስሩት ብዙ ነገሮች መኖር አለባቸው። ህብረተሰቡ የተፍረከረከ ከሆነ በብሔር
በሃይማኖት፣ በኢኮኖሚክ ኢንትረስት፣ በዚህ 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 የተከፋፈለ ከሆነ የፖለቲካ ምርጫ እና ውድድር ያሉትን ግጭቶች እንዲያውም ያባብሳቸዋል። እሳት ነው እንትን የሚያረግባቸው። ስለዚህ ሁላችንም በጠነከረ አይነት መንገድ የሚያሳስሩን ነገሮች አሉ ብለን ካመን ለነዚህም ነገሮች ካሉ ግድ የለም የፖለቲካ ውድድር ወደ መፍረክረክ አይወስደንም ወደሚል እንትን ይወስደናል። ሁለተኛ በዙ መካከል የጠነከረ አንድነት ተመሳሳይ ሐሳብ ነው። ግን አንድነት ካለ የአንድነት መንፈስ ካለ አይ እነሱም ቢያሸንፉ እኮ እኛ አንጎዳም። ምናልባት የነሱ መንገድ ከኛ ሊለይ ይችላል። ግን የነሱ ማሸነፍ የኛን ጥቅም አይጎዳም። ምክንያቱም ብዙ የጠነከረ አንድነት አለን። ስለዚህ መሸነፍና አለመሸነፍ የኔ ያህል ትርጉም አይኖረውም ወደሚል እንትን ይወስደናል። ሶስት በብዙ የህይወት መስኮች ላይ ተመሳሳይና ተደጋጋፊ ሐሳቦች ማለት መግባባትና መስማማት በሌላ አነጋገር ኮንሰንሰስ ሊኖርን ይገባል። ምን ማለት ነው? አሁን በአንዳንድ ሰዎች አስተሳሰብ ለምሳሌ በተለይ በጣም ግጭት ያለበት እንትን ውስጥ የሀገራችን ህልውና ጥያቄ ውስጥ ነው የሚሉ ሰዎች አሉ። እንግዲህ አገዛዝ ማለት አንድ ቤት ውስጥ እየኖርን ቤት ውስጥ እንዴት ያለንን ግንኙነትና ያለንን ዝምድና እንዴት ሬጉሌት እናደርጋለን ለሚለው ጥያቄ መልስ ከሆነ ጎቨርነንስ ማለት ቤቱ ራሱ መኖሩ አጠያያቂ ከሆነ እንዴት አድርገን ነው ወደዚህ ጥያቄ ውስጥ ልንገባ የምንችለው? ስለዚህ ሁላችንንም ይህ የእኛ ቤት ነው፣ ይህ ቤት መቆም አለበት፣ ለዚህ ቤት መቆም አብረን መስራት አለብን የሚል ስምምነት ኮንሰንሰስ በጣም ይጠቅማል እንደዚህ አይነት ወደ ግጭት እንዳንገባ። ሌላው የፖለቲካውም ፉክክሮች በጣም አብይና ብዙ አጨቃጫቂ በሆኑ ጥያቄዎች ላይ ሳይሆን በመለስተኛና ህዝቡን በጣም በማያጣሉ ጥያቄዎች ላይ ሊሆን ይገባዋል። ለምሳሌ ይህንን አሁን እንደ ምሳሌ አድርገን የአሜሪካንን የፖለቲካ ሁኔታ ብንመለከት አሁን ድሮ እነ ጆርጅ ቡሽ ከመምጣታቸው በፊት እንዲሁም ሬገን ከመምጣቱ በፊት እውነት አሜሪካ የነበረው የፖለቲካ የምርጫ ፉክክር እንደ ስፖርት ጨዋታ ነበር የሚታየው። በተለይ ለውጭ ታዛቢ አሁን እኔ መጀመሪያ እዛ ሲሄድ ምንድን ነው የዴሞክራቲክና የሪፐብሊካን ፓርቲ ልዩነታቸው እስከ ማለት ድረስ ያደርስ ነበር። ምክንያቱም የሚጣሉት በጣም ማርጂናል በሆኑ ነገሮች ነው፣ ዳጋዊ በሆኑ ነገሮች እንጂ ዲፕ የሆነ የውስጥ መብትን እንትን የሚያደርግ የሰውነትን ዴፊኒሽን የሚጠይቅ እንትን ውስጥ አይገባም ነበር። ሬገን ከሄደ በኋላ በተለይ የሬገን ሪቮሉሽን የሚሉት እንግዲህ ምንድን ነው በተለይ ከኮንሰርቫቲቮች ከሪፐብሊካን እንትን የብዙውን ኮንሰንሰስ የነበረውን እንትን ሁሉ ቀየረ። የኢኮኖሚ ስርዓቱ እንዴት ነው መሆን ያለበት? በፊት እኩልነት፣ መንግስት ለህዝቡ እኩል አድርጎ ማካፈል አለበት የሚል እንትን ነበር። ሬገን አይ ካሁን ወዲያ ሁሉም በየራሱ ሸቅሎ የሚያገኘውን ነው እንትን የሚያደርገው፣ መንግስት እዚህ ውስጥ አይገባም፣ አንደኛው ከከበረ እሰየው፣ ከዳህየ የራሱ ኃላፊነት ነው፣ ይሄ የኛ ኃላፊነት አይደለም። እንዴት ነው ታክስ የሚከፈለው? እንዴት ነው የትምህርት ሁኔታ የሚደረገው? የጤና ሁኔታ እንዴት ነው የሚደረገው? እነዛ ነገሮች ሁሉ ቀያየረው። እንግዲህ እዚህ ላይ አሁን በዴሞክራቲክ ፓርቲና በሪፐብሊካን ፓርቲ መካከል ያለው ልዩነት እየተራራቀ እየተጋነነ እየከረረ ሄደ። ምክንያቱም የዴሞክራቲክ እንትን አይ መንግስት ሁሉን እኩል ለማድረግ ኃላፊነት አለበት፣ አንድ ህብረተሰብ ውስጥ ደካማ ወገን ካለ የዛ ሰው መድከም የሁላችን ድክመት ስለሆነ ይህንን ማቀፍ መደገፍ አለብን፣ የትምህርት ሁኔታ ለሁሉም መደረስ አለበት፣ ተቃራኒ የሆነ እየራቀ ሄደ። እንዲህ ሲሆን አሁን እንደምንገነዘበው በተለይ ከዛ በኋላ በጆርጅ ቡሽ ጊዜ የነበረው በቡሽና በጎር ጊዜ የነበረው ጭቅጭቅ፣ በቡሽና በኦባማ የነበረው ጭቅጭቅ፣ ከኦባማም በኋላ አሁን የትራምፕ መምጣት ያስነሳው ጭቅጭቅ ምን አይነትን ሆነ? አይ እኔ ዴሞክራት ከሆንኩኝ ሪፐብሊካኖች ስልጣን ከያዙ ያለኝ ስለ ልጆቼ ያለኝ ህልም እንዴት አድርጌ በሽምግልና ጊዜ እንደምጦር ያሰብኩትን እንትን ሁሉ አፍራሽ ስለሆነ በዚህም መንገድ በዛም መንገድ ቢሆን ፎልስ እንትኔ ፌክ ኒውስን በመጠቀም ይሆን በዚህ እንግዲህ ለብዙ እንትኖች መንገድ የከፈተው ይሄ ነው። ማሸነፍ አለብን፣ በምንም አይነት እንደዛ ማሸነፍ አለብን። አሁን የፖለቲካ ምርጫ ጥይት አይጠቀሙም እንጂ ሰዎቹ የሚጠቀሙበት ቃላት ያለው መንፈስ የጦርነት መንፈስ ነው። ለዚህ ነው እንግዲህ በፓርቲዎቹ መካከል የሚነሱት የምርጫ ጥያቄዎች እንደነዚህ አከራካሪ ነገሮች ከሆኑ ከስምምነትና አገር ከመገንባት ወደ ግጭት ሊወስዱ እንደሚችሉ እነዚህ አከራካሪ የምንላቸው እንትኖች በስምምነት በኮንሰንሰስ
በምርጫ ሳይሆን በኮንሰንሰስ መወሰን ያለባቸው ጥያቄዎች ናቸው። እነዚህ ሲሆኑ ምርጫ አንዱ ቢሸነፍ ሌላው ቢያሸንፍ አጨቃጫቂና አካዳይ አይሆንም። እና እነዚህ አይነት ሁኔታዎች መፈጠር አለባቸው። አሁን እዚህ መጽሐፍ ላይ የእርቅ ፖለቲካ የሚል እንትን አንስቻለሁ። እንግዲህ እርቅ ፖለቲካ ማለት በተለይ በግጭት ውስጥ ባለፉ ህብረተሰቦች ውስጥ የአገዛዝ ስርዓት ለመፍጠር በሚጥሩበት ጊዜ ወይም ደግሞ ምርጫ ወይም ሌላ የአገዛዝ ሂደት በሚከታተሉበት ጊዜ ያ ሂደት ወይ የሚያጋጭ ወይ የሚያቀራርብ ወይ የሚያስታርቅ አብሮ የሚያሰራ ሊሆን ይችላል። እና ብዙ ሰው ፖለቲካን አውቶማቲካሊ እንትን የሚያደርገው የፉክክር መንፈስ። እንግዲህ ፉክክር በጎ ሳይድ አለው። ፉክክር የተሻለ ሐሳብ አውጥቼ የኔ ሐሳብ ካልሆነ ተረታሁ ሳይሆን አይ ከኔ የበለጠ ሐሳብ አመጣ ስለዚህ ሁላችንም አሸናፊ ሆን የሚል አይነት አስተሳሰብ ውስጥ የሚያስገባ ከሆነ መልካም። ግን ብዙ ጊዜ እንደሱ አይደለም። የትብብር ፖለቲካ የሚለው ምንድን ነው? እንዴ ማን ነው በፉክክር ብቻ ነው የተሻለ ሐሳብ ይመጣል ብሎ ያለው? በመተባበር እኮ ብዙ ጥሩ ሐሳብ ሊመጣ ይችላል። በእኔ አንቺ ያልሽውን በመቃረን አንቺ ምን ያልኩትን በመቃረን በዛ በፍጭት ብቻ አይደለም ጥሩ ሐሳብ የሚመጣው። እኔ አንድ ሐሳብ አቀርባለሁ፣ አንቺ ሌላ ሐሳብ ታቀርቢያለሽ፣ እዛ ላይ እንገነባለን። ከዚህም ደግሞ ውስጥ የተሻለ ሐሳብ እናምጣ ብለን ሌሎችንም ጨምረን እንገንባ እንላለን። ይሄ እንግዲህ የትብብር ፖለቲካ የምለው ይሄንን ነው። ይሄ ፖለቲካ ከፉክክርና ከፍጭት ፖለቲካ ዝቅ የሚያደርገው ወይም ደግሞ የተሻለ ውጤት አያስመጣም የሚባልበት ምክንያት ምንድን ነው? ስለዚህ ፖለቲካችንን በእንደዚህ አይነት መንገድ ካየነው ወደ ግጭት ከመሄድ እንዲያውም የጠነከረ ህብረተሰብ ተሸነፍን አሸነፍን ሳይሆን ሁላችንም አሸነፍን፣ የኢኮኖሚ ብልጽግና የፖለቲካው መዳበር ሁላችንንም የሚያኮራን ሁላችንም የኛ ነው የሚያሰኝ ሁኔታ እንፈጥራለን። እንግዲህ እርቅም ማለት እሱ ነው። ዘላቂም የሆነ የፖለቲካ መረጋጋት ማለት ይሄ ነው። ትርጉም ያለው ደግሞ የአገዛዝ ስርዓት በእኔ ግምት ይሄ ነው። ፕሮፌሰር፣ የዛሬውን በዚሁን እንደምድመው በጣም አመሰግናለሁ። እንደገናም እንግዲህ ወደፊትም እንደዚሁ አንዳንድ ጥያቄዎች ሲኖሩ ጋብዞታለሁ። ተስፋለኝ። በጣም አመሰግናለሁ። እኔም በጣም ነው የማመሰግነው። በጣም እግዚአብሔር ይስጥ። እንደዚህ አይነቱ እድል በጣም ሬር ነው እና እድለኛ ሆኜ እንደዚህ ለመሳተፍ በመቻሌ በጣም ነው የማመሰግነው። እኔ ነኝ የማመሰግነው። ሸገር ካፌ፣ ሸገር ካፌ፣ ሸገር ካፌ። ግሬ ሻይ ቡና ትሁን ነው ትሁን ሻይ ቡና ትሁን።